ሆስፒታሉ የተገልጋዩን እርካታ ከፍ ለማድረግ በሚያደርገው እንቅስቃሴ የህብረተሰቡ አስተያየት ወሳኝ በመሆኑ የህዝብ መድረክ በማዘጋጀት የተለያዩ ጠንካራና ደካማ ጎኖች ላይ መክረዋል በውይይት መድረኩ የሆስፒታሉ የስድስት ወር እቅድ አፈጻጸም የቀረበ ሲሆን በቀዶ ህክምና የሚወልዱ እናቶች ቁጥር ለመቀነስ የተሰራው ስራ በተለያዩ ድንገተኛ አደጋዎች ሳቢያ የሚሞቱ ሰዎች ህይወትን ለማዳም በተደረገው ጥረት ውጤት ማስመዝገቡ እንደ ጠንካራ ጎን ተነስቷል መድረኩም በንግግር የከፈቱት የወላይት ዩኒቨርሲቲ ቲችንግ ሪፈራል ሆስፒታል ዋና ዳይሬክተር ዶክተር ጌታውን ሞላ የህዝብ መድረኩ በየወቅቱ የሚነሱ ቅሬታዎችን ለመፍታት ክፍተቶችን የሚጠቁሙ በመሆኑ ለለውጡ ወሳኝ መሆኑን ተናግረዋል ሆስፒታሉ ከዚህ ቀደም በህዝብ መድረክ የተነሱ ክፍተቶችን በተለይ የላቦራቶሪ አገልግሎት አደረጃጀት ና የህክምና መገልገያ ቁሳቁሶች መበላሸት ና ካርድ ክፍል መጨናነቅ ጋር የተነሱ ቅሬታዎች ለመፍታት የተደረገው እንቅስቃሴ የሚበረታታ ነው ብለዋል ነገር ግን በሆስፒታሉ በተኝቶ ህክምናና ድንገተኛ ክፍል የሚስተዋለው ከፍተኛ የአልጋ መጨናነቅና የክፍሎች ጥበት እንዲሁም ሲሆን አቅርቦት ችግር መፈታት እንዳለበት ለጉዳዩ ትኩረት እንዲሰጥበት ተሳታፊዎች አንስተዋል በሌላ በኩል ደግሞ አልትራሳውንድ ና ኤክስሬ አገልግሎት አሰጣት ለማቀላጠፍ ሰፊ ስራዎች መሰራት እንዳለበት በመድረኩ ተነስቷል ከዚህ ቀደም በተደረገው በህዝብ መድረክ ከተነሱ ጥያቄዎች በካርድ ክፍል ታካሚዎችን ማጉላላት ና አንዳንድ ባለሙያዎች በቅንነት ካለመስራት ጋር ያለው ችግር ተቀርፎ በክፍሉ የመረጃ አያያዝን የማዘመን ስራ ጭምር መሰራቱን የሚናገሩት የሆስፒታሉ ዋና ዳይሬክተር ዶክተር ጌታው ሞላ አገልግሎትን ለማዘመም በተደረገው ጥረት ለውጦች መታየቱን አብራርተዋል የህክምና መገልገያ ቁሳቁሶች እጥረት ለመቅረፍ ከተለያዩ የውጭ ሀገራት ጋር በጋራ እየተሰራ ሲሆን ከዚህ ቀደም የተበላሹ ሲቢሲ ና ኬሚስትሪ ማሽኖችን በማስጠገን ህዝቡ በተገቢው ጥራት ያለው ምርመራ ተደርጎ የፈውስ ህክምና እንዲያገኝ ምቹ ሁኔታ መፈጠሩን አንስተዋል ከውጭ ሀገራት ተጨማሪ የህክምና መገልገያ መሳሪያዎችን በቅርቡ ለማስገባት ጥረት እየተደረገ መሆኑን የተናገሩት ዶክተር ጌታውን የታካሚዎች ቁጥር ከመጨመር ጋር የተፈጠረው የአልጋ ነቅና የክፍሎ ጥበት ለመቅረፍ የተጀመሩ የግንባታ ማስፋፊያ ስራዎችን ለማፋጠን ከባለድርሻ አካላት ጋር ከፍተኛ ርብርብ እየተደረገ መሆኑን ተናግረዋል